ነገር ይቀየራል አንቺ በዛሬ ቀን እንደምጸልይ አምነሽ ጸልየሽ አስበሽ በጌታ ፍቅር ከሰሽ ይሄ ዳሎ ዛሬ ብቻ መተሻለ ሁሉ ጉዳይ ያማረ ይሆናል እንዴ አክሲጂሽን የት ነው ባለሻው ባለቤት ይሰራ ቦታ ነው ዳዊት ምንሽ ነው ዳዊት አባቴ ነው በህይወት የለም ከዛሬ ማታ ጀመ ጨለማ ሁሉ ይሰበር ኃይልሽ ሙሉ ይታደስ ናይስቲ ዚጋ ደስ ያለው ለጌታ ህልልታ ጭብጨባ የታል አሌሉያ ሐዋሳ ኃይልሽ ይታደስ እቺ ምንሽ ናት ልጅሽ ናት እዚህ ሐዋሳ ናት ሐዋሳ ናት እቺ ልጅ ጌታ በኃይል ይፈልጋታል ሰይጣን በኃይል ይፈልጋታል እውነት በጣም እሷ ምክር ያስፈልጋታል ለትልቅ ዓላማ ያለች ግን ሰይጣን በቀላሉ ሊያጠፋት ይፈልጋል አሁን ከዚህ እንደወጣሽ ትገናኛላችሁ ትመጣለች ለጌታ ተስፋ ያንተ ወደ ንጉስ ያንተ ወደ አምላክ ያንተ ወደ ወዳጅ ያንተ ወደ የሚሳን የለብርገ የምርኮ ይመለሳል አሜን እሺ ግራ ጦትሽ ያጅስቲ እሺ ጌታ ወይ በስቲ ነገር አይነካም ምርኮ ይመለሳል ጤና ይመለሳል በፍጹም አዋጅ ገልብጫለ አሜን ሆኖልሻል የማይጠፋ ጉዳይ ባንቺ ህይወት ይሆናል። እስቲ እኔ እንጂና ወዛ ጎዝና ከዚህ በኋላ ነገር አይበላሽም። ደስተኛ ሆኜ እነሳለሁ። ታሪኬ ይቀየራል። እስከ ዛሬ ያጣችሁ የተኛ ምርኮ ከዚህ በኋላ ይመለሳል። አሜን። ላንተ ኃይሌ ይታደስ። አሜን። ዘመን ተቀየረ። አሜን። ዘመን ተቀየረ። አሜን። አንተ ራስህ ነቢይ አይደለም ለምን አልጸለይክም? ደውሎልኝ ማታ በቃ ለሱ ቢሆን አሁን እንዴት ነው የምትሆነው? ሰላም በለስ። የት ነው ቤታችሁ? ዶቶራ እንዴት ነው የምትሆነው? እሷን ትፈወሳለች። ጸጋ ይመጣል። ዝናሽስ ፎቶ ይዛል። መልካም አድግ ያለሁ ሰላም አድግ ያለሁ ታሪክ ተቀየረ። ይኸው ይሳካል። ኃይል ይታደስ። በሽታው አፍሽ ያለሁ ለአንተ አይን ይከፈተ። ደስ ያለው ለጌታ ለታ ጭብጨባ ያመጣል። እስቲ ደግሞ ተቀየረ። ዘመን ደርሷል። እስኪ ጊዜ ደርሷል። በስል እስኪ ጊዜ ደርሷል። ዘመን ደርሷል። አልያዘም፣ አልገደብም። ላንተ አይኖች ከፈቱ። ከዚህ ሜላቺ ተቆረ። ታሪክ ተቀየረ። እይ ወደዚህ። አቤ ጌታ ሆይ፣ ጌታ ሆይ፣ ነገሬ ነገሬ። አሁን ብዙ ገንዘብ ሳይሆን የሚፈልጉ 112 ብር ምን ነው ከዚህ ጋር በተያዘ ምን ጉዳይ አለው? አንድ መቶ አስራ ሁለት ወይ 80 ምን ያስታውሳል? 87 ምን ያስታውሳል? 11 ወር ብቻ ጽፎ ሰጠኝ፣ ሌላው ጠፋ። ነገሩ የተበላሸብኝ በዛ ነው። እኔ ምንድነው የማየው? ሰነዱ እንዳለ ሙሉ ፓድ በአንድ ቦታ ወርቆ ነው የማየው። የመስሪያ ቤቱ ሙሉ ፓድ የሁሉ ሰው ወርቆ ነው የማየው። 112 ምን ያስታውሳል? 112 የደሞዝ ስኬል ነው እ የደሞዝ ስኬል ነው 112 ብር ማለት ያው በቀድሞ በደርግ ማለት ነው። 112 ብር ደሞዝ ነው። ከዛ ጀምሮ አሁን ይሄ ያዘ ፓድ ነው ማየው። የነገ ኦሮብ ሳምንት ፓዱ ያገኛሉ። እሺ ከሁለት ሳምንት በኋላ ያንተ ጉዳይ ይለቀቃል። አሜን። ለጌታ ደስ ያለው ሰው ሃሌሉያ። ጌታ ሆይ ጌታ ቆምስቲ አንተ አይኒ የስጋ አይኒ የስጋ ሰውነት እዚህ ሆነ እንጂ ውስጥሽ ጠንካራ ነው። ውስጥሽ በጣም ቦልድ ነው። ለረጅም ዓመት ጌታ ፊት ወርቀሃል። ታገለግላለህ፣ ትጸልያለህ፣ ታገለግላለህ፣ ትጸልያለህ። እዚህ ሁለት እጅ ገፋሽ። ጌታ ሆይ በለሲ ከዚህ በኋላ ላንተ ብቻ አይነት ቁልፍ ስጠይ፣ ቁልፍ ስጠይ፣ ሁለት ቁልፍ። እሺ ሁለት ቁልፍ ያልከው ይሄውና ና ተለው ብለው ለጌታ ክብር ለታስ ለጌታ ለታ ደስ ያለው ለጌታ ሲ Hallelujah.
እንዴ ህፃናት ነህ? ስንት አመት ነው? 8 አመት ነው። በጣም ያማት? አዎ። በጣም ያማት? አዎ። ላንቺ ምን ይችላል? አቆቴ ልጅ ናት። ሰላም ወይ መለስ። ክፉ ይሰበር ይሳካልሽ። አሜን። የሷ ነው? አባት እግዚአብሔር ሆይ ረዴት አጉዴ ልጅ ናት። እታለች ቤት ናት። አልመጣችም። ረዴት ራሶናት? አዎ። እንዴ ጌታና ክብር ውስጥ ይበረታ። አሁን ሂጂ። አረብ ሀገር ምን አለሽ አንቺ? ኢዴና ታላቂ ዝናሽ እቺ? አዎ። እቺ ራሷ? አዎ። አረብ ሀገር ምንም አልተመቻት እስካሁን ድረስ። ከዛሬ ጀምሮ በጌታ በኢየሱስም ለዝናሽ። ኤልሳስ? ኢዴና እቺ ታለች። አምጪ ወይ ያወጣለሁ። ይችላል። አሜን አሜን። ደስ ያለው ማን ነው የሚያጨበጨው? እቺራ እርሳ ለሁሉ በር ተከፍቷል። ይሳካል። ለጌታ ክብር አምጪ በይሽ። ጌታ ሆይ በርሲ። አንተም በእጅ ማኪና የለም አላማ አንድና አንተ ሞተር አለከ። እኛው ሞተር ወደዚህ እንዲቀየም ፈለከው? አዎ። እኛው ሞተር ወደዚህ እንዲቀየም ፈለከው? ልጄ ሳሙኤል አለ። ልጄ ሳሙኤል እንካ እንዲያርክ ለካ አንተ ባንድ ቸርች ነብይ ነህ። አዎ ነብይ ነህ። ነብይ ነህ። ተንበርክክ። ለጌታ ክብር ለልታ ማላቻታ ማያንተን ሸፍኗል። ስካና ምድር ሁሉ ሞልቷል። መንታል ልጅ ፈልጎ ሁለት ልብስ ይዞ መጣማ ነው። መንታል ልጅ ፈልጎ ሁለት ልብስ ልብስ አለች ዘሻን አምጪ ተብለሽ። ለጌታ ክብር የታልስት? አሃ ሃሌሉያ። መንታል ልብስና ሶስት ብርቱካን አምጪ። ሶስት ብርቱካን ለጌታ ክብር ክብር ለጌታ ለታለ ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ላንተ ሚገባ መቅደስ ሚገባ ክብር አለኝ ክብር አለኝ ክብር ክብር ሰው ቢድን ያለ ያ ያልቆመ እግዚአብሔር የተራበኝ ነው ዳዊት ዳዊት ባዲሱ ጌታ ሃሌሉያ። ዛሬ ጫርቅ ይዘሽ መተሻል። አባት እግዚአብሔር ሆይ እሄ ጫርቅ ወደ ልጅ ቀየርኩ። ክላል ዘራቹ ለልጅ ማጣት አይሆንም። አሜን። ያቺ አንድ ልጅ የላትም ግን ለረጅም አመት ሽባ ሆናለች። ሙሉ ሽባ ሆናለች። እጁ አይሰራም እግሩ አይሰራም። እግሯም ይፈወሳል እጇም ይፈወሳል። ልጅ ትወልዳለች። ለጌታ ለጌታ እልልታሽ ቀባሽ ለኢየሱስ። ሃሌሉያ ኢየሱስ ጌታ ነው። ከዛሬ ማታ ጀመረ ምርኮሽ ተመለሰ። ዝናሽ አይናለምስ? አይናለም። አዎ። ሀክሞታ ምን አለሽ? አሞኝ ነበር። ቀጠሮ ቀን 16 ቀኑ ሳይደርስ ጊዜው ሳይደርስ ካንቺ ላይ አፈረስኩ። ተነስ። የት ነው ቤቴ አንተ? ዳቱ። አዎ። ነገር ሁሉ አይበላሽ። አሜን። ሲበቤቴ ሞት አይሆንም በል። በቤቴ ሞት አይሆን። ይሄን ዋስታይ የማፎቶ ማንቲያስ ከፎቶስ ነስ ማን ነው ለጌታ ክብር ለልታ ጭብጨባ የሚያመጣ? አባት እግዚአብሔር ሆይ እጅስ ይጀላ ነው ተረበነ የኔና ይጀላ እንዴ ሁሉ ትንሾቹ የልጅ ልጅ ናቸው ህፃናት የኔ ልጅ እልልክ በዚህ አመት ይሞታል። ሞት ነው ማየው በዚህ አመት ምንድን ነው? አሜ ያስቸገረ ነው። ለምን ሞታል ነው ይላል? ለምን እንደም ያንተ ይናገራል? ይናገራ በግልጽ እየተናገረ ነው። ይሞታል ያለ ነው። በቃ እኔ ማላይ ትፈልጋለሁ ያለ በጣም እየዛተብኝ ነው። ወደዚህ ደራሽ ለሆነ ጌታ ለልታ ጭብጨባ ሲልስ ያለውስ ደግማቸው አሁንም ለጌታ ለልታ ጭብጨባ። አባት እግዚአብሔር ሆይ የሞት መንፈስ ይመታ። አንተ በርገ
برغنه كبرت لكيتا لكيتا لتا ها ها سمونو متو ازي بيت قداي يقبلال ايش يا غلي غلا امين يموت منفذ متتشالو امين كزاري بولا تاريخ تغيره امين حشو برسانك حشو ما نو انسو يجي ميا غوزا غوزا يس يس يس